እኔ ለምንድን ነው ማሰብ? ለቤተሰብ እንዲህ አይነት ነገር ነው አይነገርም። ኩታይ እኮ በእናትህ የግል ጉዳይ እኮ ነው አይደል? በቃ የግል ጉዳይ ነው። ልጅ አለ እኮ እዚህ እዚህ ጋር ልጅ አለ፣ ሚስት አለ፣ እናት አለ፣ አባትም አለ። ምን ማለት ነው? ያልክ ነገርኩኝ አይደል? በቃ ያልክ ነገር ዋናው መናገሬ ነው አይደል? አለቀ በኋላ በቃ ነገርኩኝ። ኩሽኮቢ ነገሩ ከተሳካ በኋላ ልንገርሽ ብዬ ነው። እና ደግሞ ፈርቼ ነው ደግሞ እንደዚህ አይነት ነገር እንዳይፈጠር። የልጅ እናት ነኝ ወጭ። ግን እኮ እንደዚህ አይነት ነገር እንዳይፈጠር ፈርቼ እኮ ነው። ሳልወድሽ ቀርቼ ነው እንዴ? እንዴ ለምንድን ነው አንቺ በክፋ የምታዩ? ኩቻ በእናትህ እረፍ። አንተ ደግሞ አታልቅስ። ምን እየሆነ ነው? በእናትህ ምን ላድርግሽ? እያስረዳሁ እኮ አትረዳኝ። ምን ማድረግ አለብኝ? በቃ ና ይቅር፣ አትሄድ። በቃ እኛ እናሳዝነን። ና የሚሄደው እኮ በምክንያት እኮ ነው ኩቻ። ዝም ብዬ ነው ደስተኛ ሆነ አንተ ይሳካልኛል ብለህ ኬክ ናይ በናት ለልጅ ስትራቲ ናይ ልቀቀኝ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እግዚአብሔር ይመስገን፣ እኔ በጣም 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 ደህና ነኝ። እና ቤተሰብ ዛሬ ወደ እናንተ እኔ የመጣሁት በናሂና በውብዬ የተፈጠረውን ነገር ሁላችሁም አይታችኋል ብዬ አስባለሁ። እና ያለውን ነገር ለመፍታት ነው ዛሬ እናንተ ጋር የመጣሁት። ያም ናሂ በተደጋጋሚ ስልክ ደውዬለት ነበረ፣ ስልኩን አያነሳልኝም። ምን እንደሆነ አላውቅም ናሂ እና በጣም ናሂ አናዶናል። ቤተሰብ ሙሉ ጭምር ነው የተናደደበት። ማለት ሚስት አለ እዚህ፣ ልጅ አለ። ልጅ እያለ ሚስትና ልጅ እያለ ቤተሰብ እያለ ጥሎ መሄድ ምን ማለት ነው? አውቃለሁ ለስራ እንደሚሄድ አውቃለሁ፣ ግን እዚህ ጋር ልጅ አለ፣ ሚስት አለ፣ ጥሎ መሄድ በጣም ከባድ ነው። እና ናሂ በጣም አስከፍቶናል። ሳይናገር ነው ይህን ሁላ ፕሮሰስም የጀመረው። እና ዛሬ እናንተ ጋር የመጣሁት ያለውን ነገር ለመፍታት ነው፣ በበኩሌ የምችለውን ነገር ለመፍታት ነው። ውብዬ እንግዲህ በጣም ከፍቷታል፣ በጣም አዝናለች። በጣም ማለት ነው ከልቤ ነው የምነግራችሁ ቃል አይገ እኔ ደግሞ ውብዬ እንዲከፋት አልፈልግም። በጣም የሚያሳዝን ነገር ነው፣ የማይጠበቅ ነገር ነው ወንድሜ ያደረገው። እና አሁን ውስጥ እንገባለን፣ ውብዬ ጋር ገብተን እስቲ ያለውን ነገር ነው ከውብዬ ጋር እናወራለን፣ ለናሂም እንደውላለን። ናሂ ይህን ቪዲዮ ማየት አይቀርም፣ ግን ለእናት ለአባት ስትል ለሚስት ስትል ለልጅ ስትል በቃ ተው ናሂ። እዚህ መስራት እንችላለን፣ ሰርተ መለወጥ ይቻላል። ና ማይቻል ነገር የለም፣ ትብብር ካለ ምንም ነገር ይቻላል። እና ወንድሜ በእናት ስለ በቃ በጣም ነው መወድ እንዲህ አይነት ነገር ውሳኔ አትወስን ናሂ። በእናት እንዲህ እያልኩ ናሂ ለውብዬ ስትል እሺ፣ ከዚህ በላይ ምንሉን ምንቱን ናሂ፣ እስቲ ትንሽ እንኳን ናሂ እዘንላት። ማለት አንድ ህፃን ልጅ አለ፣ በቃ አንድ ብላቴና የሆነ ልጅ አለ። ለሱ ብለ እንኳን እንዲህ አይነት ነገር ውሳኔ ባትወስን በጣም ደስ ይለኛል። ቤተሰብ በጣም ከፍቶታል። እናት አባት በጣም ከፍቷችኋል፣ ይህን ውሳኔን ብትተው እና ውድ ቤተሰቦች፣ እኔ በራሴ በኩል የምችለውን ሁሉ ጥረት እሞክራለሁ። እግዚአብሔር ያውቃል ለሁሉም ነገር። እና አሁን ውብዬ ውስጥ ናት እና ብቻዋን ናት። እንግዲህ ከልጇ ጋር ብቻዋን ቤት ሆናለች። አስቡ፣ እኛንን እንግዲህ መተመተን የምናገዛት ውብዬ እና ይህን ቪዲዮ ማየት አይቀርም ናሂ፣ አውቃለሁ ታያለህ። እና በቃ በተደጋጋሚ ደውዬለታለሁ፣ ከ5-6 ጊዜ በላይ ደውዬለታለሁ፣ አያነሳም። እና አሁን እስቲ ውስጥም ገብተን እስቲ ለመደወል እንሞክራለን። ናሂ የሚመጣ ከሆነ ካነሳም ስልክም ደውለን እስቲ ያለውን ነገር እንዲፈታ እስቲ እንዲመጣም ቤት ያለው ነገር የተቻለኝን አረጋለሁ። ቤተሰብ
እና ሁላችሁም በጣም አመሰግናለሁ እንዲታረቁ ብዙ ነገር አይቻለሁ አንብቤያለሁ እና እስቲ ያለው ነገር ከውብዬ ጋራ እናወራለን ተከታተሉ እስቲ ውብዬ ጋር እንሂድ ውብዬ ራስ ፕሮሰስ መጨረሰ 10 ቀን ነው ያለኛ ነው አምጥዋሳይ ምን ላድርግ ቢያንስ ይሄን ፕሮሰስ ይጀምርልን ያነገረኝም ወይ አላወራኝም ወይ እንደዚህ እንደዚህ ነው አላለኝም በመከረኝና ተማካክረን ያደረግነው ነገር ቢሆን ኖሮ እሺ ትግሬ ሎም ጭራሽ ደሞ ለካል ሰራም ስል አንቺ መቀኛዬ ነሽ ደስተያ አስደስተሽም ስኬት ያሰ ስኬትሽ አይደለም ጥራሽ እንደዚህ እስከማለ ድረስ ከደረሰ በቃ ለኔ ምንም አይነት ቦታ የለውም ታይ ታይ ታውቁቻ ሩቢ በማርያም አታፍሽ ወይ በእናትሽ ወድሽ እሱን ስራ ስላላየ ለኔ ይቅር ለኔ ይቅር ቢያንስ ለእናቱ ቢያንስ ለአንተ ቢያንስ ለአንድ ሰው እኮ መናገር ግድ ነው እኛን ሜዳ ላይ እንደዚህ ብትን አድርጎ መሄድ ይሄ ተገቢ ነው ለታስባለህ ምን አይነት ጭካኔ ነው እስካሁንኛ ይኖር ነው እንደዚህ አይነት ኑሮ ነው እንደዚህ አይነት ህይወት ነው እኔ እሄዳለሁ ብዬ በመናገርበት ሰዓት ሁሉ እሄዳለሁ ታያለሽ ብሎ ሪ ሚዲያ ፊት የሚያጋፍተኝ እሱ ነው የሚናገረው እሱ ነው እሺ ብዬ ደግሞ ይቅርታ ምለው እኔ ነኝ አሁን ደግሞ ጭራሽ የዋሰ ጊዜ የሌለው ምን የሌለው ውጪ ውጪ እያለ እየቆየ የሚመጣው ይሄንን ፕሮሰስ እያስጨረሰ ለኔ አንድ ነገር ሳይናገር እኔ እንደዚህ አድርጌ ቢሆንስ ምን ያህል ፍርድ እንደሚፈርድብኝ አስበው እኮ ይሄ ልክ ነው ታይን ቁጫ አሁን ያለው በትነኛ መደና ያለው ነገር እይ የማያልፍ ነገር የለም እና ውቤ ሁሉም ነገር ያልፋል ይሄ መቼም አልፍም ቁጫ መቼም አልፍም ቢያንስ ልጁ እንዴት አሳዝኖ ቢያንስ ልጁን እንዴት ማሰብ ያቅተዋል ልጅን የሚያህል ነገር ሰው ተዋልዶ እንዴት የሚያረጉትን የሚሰሩትን ነገር አይነጋገሩም ይሄን ያህል ነው እኔ ተውኝ ይሄን ያህል ነው እኔ ከሱ የራቁት ውቤ ተይሽ አታልቅሽ ማለት አይ ያለው ነገር እስቲ እንፈታለን ውቤ ውቤ ለመንኩት ቁጥራ ለመንኩኝ ብዙ ነገር አልኩት ብዙ ነገር ተናገርኩት ግን በቃ ጭራሽ ነው እንጂ ቆይ እንዴ ነው ውሳኔ እንዴት ቆይ ምን ሆኖ ነው ናሂ ነዚሆኑ ትበሽናል ዲኒ ምቀኛ ነሽ አለኝ ምቀኛ ነሽ አንቺ ደስታ ያስደስትሽ ምን እንትኑ እንደዚህ እንዴት ረበስ ቆይ ማለት የተፈጠረ ነገር ነበር ወይ እንደዚህ እንዴት ቆይ ሳይናገር ለቤት ሰው እረው ቤቴ በማርያም አታርክሽ ወይ ይመለሳሉ ነው ሰሞኝን ስሜት ቆንጥ ስለማጣቀው እንዴት እንደተሰማኝ እንዴት እንደከፈኝ እንዳለየም ለማንጅ እንደምናገር ከማገር እንደማወራ ሰነቅ ከማገር ማውራት እንዳለብኝ ማቀው ነገር ምንም ይሁን እንደምታየው ወቀጣት ይውጣን ማታ ለመኝታ ነው ቤት የሚመጣው ምን እያደረገ እንደሚሆን ምን እየሰራ እንደሚሆን እንኳን አላውቅም ወይ በማርያም ወይ በማርያም ተርክሽ ውቤ በማርያም አጠልሽ
يعني تفاتي يقول لي ودكي أتيهد هنا قال لك هذا لم كمان سوتشي من تنو مرة قال لبين من تنو مسرة قال لبين السن بيه كنت سنال كنو السن ميلين قال لي يسمو كنت بمالتين وهن حالني إنكو أنت نقرس هيا ورين سهل نقرين هن حال وساني وسنو هلا ثامتو كوناتي يلا هلا ثامت هي زينان قال لنا كذا استيق ندول على كانسا وبي بماري ما تلقش وبي وبي سيكفى الشماي تلفلكن هاي وبي اني اني بمشرو بقى بيت لما انت مكرال لأنهم يقولون أنهم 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 ماريام نايه امي نو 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 نايه يسوس يسوس مجاو جاو وبيتي اتركش ماريام ماني اقاري انسان ويه كوشا قوي منو نانو كنو مولو مدهو دلنا بسلامو نايه منو نكنو قوي يتفتر نقر الله لم دنو كنو مولو زم بلا مدهو دلنا وين هاي من يالك نو من هنا نو وين من دملة تلينو أنت كانوا ملو عند ذيك أنكو أنت ساتا قارث لام دملة بزين تقولو كچا سلام سال سلام ثواب على نادل دكاع ملام دملة أنا هاي من تنو عندي سن سدود اللي ما ثانه سو من بديه نو هاي أنا من تبدي لين يالك كچا أنا بكا يالله بتوني ساترو سلالو نلزانو بكا يال دول كون ده أنت رمود دكاع من سد دكاع إذا بان من دلام دملة دكاع من تقولو ناي كوي كوي من مالنا انت اندزي اندزي اندت هو يارادرغا عشاني اني سله اني اون ازي نغرو سني باتغبا دسيلني بقى سله اني الناس ياو سا متفلغون يادرغتش نو مبطوا نو سله نو زم بلنا هي بتام ناو بتام نازنكم يمر اني من ارجي نو ما تاسنه ناي يمرني نو من ارجي نو ما تاسنه اني لمد نو ما تاسنه لبيت سب اني اي نكر ناي اي نكرن كوتاي كوبناتي يكل غداي كون ادلني يكل غداي ناهي لج على كوزي ازي قال لج على ميست على انات على اباتم على من مولن يالك نغركني ادل بقى يالك نغ واناو من نغرين ادل قالك بوالا بقى نغركني قالالو نغر نغركني ادل كزي بلا مندنو مارغ يالكو سماك ادل ناهي تو تو غناهي بمدان يال كوتاني كو من منم كو قالالكم كو هيجي فراسن دمو لولت عامت نو كذا كذا بلا ادلم انجي ناي ولم ولت عامت قلال نو يا له لج يا له ميست كوتا سرا ادلم دي لسرا سيبالكو كوتا سو كلون نغر تتو ادلني لسرا سيبال ني سترو بكا اسي سريتش لك ايربت كوتا من علبت انت انكون اترداني من دي كو ناي ማንንም ለነገሩ አይበቃኝ እኛ ተጋግዘን ኮዚ መስራት መለወጥ ይቻላል ኮና ይማይቻል ነገር የለም በቃ ነገሮችን ሞከርኩኝ ሊሆን አልቻለም ለዛ ቆይ እቺ ሰርቺ ነገሮችን ላስተካክል ለምንድነው ማትረዱኝ ቆይ ለምንድነው ማትረዱኝ ቆይ እኔ የሚረዳኝ ሰው የለም ማለት ነው ወብዬ ወብዬ እንኳን ትረዳኝ አልቻለች አንተ ማትረዳኝ እኔ ማን ነው የሚረዳኝ ቆይ ማን ነው እኔ የሚረዳኝ አይ ምን ይሆንክ ነው ናይ ተለወጥክብኝ የምር ተለወጥክብኝ እሷንኳን ማለት ነው አልተረዳችኝ ገባ እሷንኳን ሚስቲ አልኳት እየተረዳችኝ አይደል ቆይ አንተ ማትረዳኝ ማን ነው ታዲያ የኔን ነገር የሚረዳ ናይ ማን ነው ተረድቶኝ ለኔ
መልካም ነገር የሚያስብ ናይ እንዴት እንዲያን ነገርኛ አረ እንዴት ነገር ናይ እንዴት ሙክራለ አንተ እኮ ያ ሁለት አመት ያለ ሚስ ያለ ልጅ እንዴት ወይኔ ናይ ምን ሆነ ነው አሁን በመዳን ያለ ኩቻኔ ምንም አልሆንኩም በእናትህ በቃ እኔ ልስራ እኮ ነው ያልኩት አይደል ይሄ እድል ደሞ ያመልጠኝ አይገባም ኩቻ ማን ነው እድል ነው የተገኘው እሺ አንድ ሺህ ሰው አንድ ሰው የሚያገኘው እድል ነው ያገኘው እንዴ በጣም ጥቂት ሰው የሚያገኘው እድል ነው ይሄን እድል ደሞ ለማግኘት አንድ አመት ነው የለፋሁት ኩቻ አሁን በመጨረሻ ሲሳካ እንኳን ደስ አለ ተብሎ እስቴ ተብሎ ነው የሚሸኘው እንጂ ማለት ምን አመጣው ቆይ እንዴ ምንድን ነው ነገሮች እንዲበላሹብኝ ነው ሊቀንብቀን እሷ ታለቅሳለች ነገርኳት እኔ ነገሮችን ለማስተካከል ነው የምወጣው ይሄ ተቀይሬ ለመጣ ነው የኔ ለውጥ ለምንድን ነው እሷን እንድናደግፈው እንዴ ምንድን ነው ቆይ ችግሩ እንዴ ናይ አታሳዝንም ቆይ ውብዬ እንዴ ናሁም እንደ ቆይ ናይ እንዴት ምቀኛም እንደዛ እንዴት ትላታለህ ናይ ውብዬ እኔ ምቀኛ እኔ ምቀኛ የሚል ቃል አልወጣኝም ዳጊ እኔ በቃ እኔ በእናታችሁ ተውኝ እኔ ተውኝ በቃ እኔ በእናታችሁ አሁን እራሱ አይ በእናት ውብዬ በእናት ለውብዬ ብለ እንኳን ናይ እኔ እንኳን ልቅር ተወኝ እኔን እርሳኝ ግን ውብዬ ያለቀሰሽ ናይ እንዴት ነገር እንዴት አደርግባታል በመዳንያል እኔ እሺ ምን ላርግ ኩታሽ ይሄን እድል ያምለጠኝ እኔ በጣም የለፋውበት ነው እኔ እንዴት ነው ቆይ ከሚስት በላይ ነው ከልጅ በላይ ነው ናይ እኔ ኩታ ለዛ ብዬ ተውኩኝ እኮ የዛሬ አንድ አመት እኮ ትቻለሁ እኮ በቃ ለባባዬ ብዬ ባባዬ አሳዝነው የዛሬ አንድ አመት ከአምስት ወር እኮ ትቻለሁ እኮ አሁን ደግሞ እድል መጣሽ በቃ እና ሰርቼ በቃ ነገሮች ላስተካክል እኮ ነው ያልኩት ክፋት ነው እንዴ ቆይ ልፍራ ማለት ወንጀል ነው እንዴ ቆይ እንዴት ነው እኔ ማትረዱ እሺ አሁን የት ሆነ ነው የት ነው ለማዘር ጋር ነና እሺ እና ውብዬ ጋር ቤት ቤት ነው በማርያም ናይ ምንም ነገር እንዳትከራከር በማርያም ና እሺ አንዴ ውብዬ ጋር በእናት ኩጃ እኔ ምንም የሚቀየር ነገር በእናት ናይ አትልፋ በቃ አትልፋ ዳጊ እኔ ምንም የሚቀየር ነገር አይኖርም ናይ እና አሁን እኔ አዲስ አበባ ሰሞኑን እንጂ ነገሮች ለማስተካከል እኔ ልወጣ ነው እኔ በቃ ትናት በለኝ እኔ ወደ አዲስ አበባ ነገሮች ላስተካክል ልወጣ ነው እና በቃ የሚቀየር ነገር አይኖርም በእናት ብቻ እረፍ ናይ በልጅ ብያለሁ በልጅ ብዬ ናይ አትቀርም በልጅ ኖ እኔ ቤት መጣለሁ ቤት መጥቼ አወራለሁ ግን ደግሞ አሁን እኔ ምንም የሚቀየር ነገር አይኖርም እሺ ና ጉንጭ ማንፋት ነው እኔ ነግሬሃለሁ ና ያለ ና በቃ ዝም ብለና እሺ መጣለሁ በእናት እኔ ምንድን ነው ምን አይነት ነገር ነው ምን አይነት ነገር ውስጥ ገባሁ ወይ በቃ እየመጣ እኮ ነው በይ ወይ እየመጣ ብሎ አቀለም ታዩ ብዬ አሁን እርቁት ብዬ ማን ያቃለ እግዚአብሔር ነው የሚያቀው ቁጭግር ላይ ወድቆ ከመለመኑ እንጂ ከዚህ በላይ ምን ይመጣል ብለ ነው ቆይ አሁን በቃ አታልቅሽ እየመጣ እኮ ነው ብዬ እሱ አይደለም የሚመጣው ጭራሽ ሌላ ሰው ሌላ ሰው ሊሆነው ጭራሽ ማለት ነው እኔ ምን እኮ ተለየብኝ የምልህ ምንት ህይወት እንደዚህ መሆኑን ባግኒ ጭራሽ እንደዚህ አይነት ነገር ውስጥ አልገባም እስካሁን ውብዬ ተይ እንደዛ አትበይ ተይ ውብዬ እንደዛ አትበይ ከዚህ በላይ ምንም ማለት ነው ተይ ውብዬ ማይሆን ውሳኔ ነው የወሰነው ግን በቃ እየመጣ ነው ውብዬ ያለውን ነገር እንፈታለን ውብዬ ይፈታል በቃ ይኸው መጣ በቃ ነገሮች አይቀየሩም ማለት ነው አይደል እንዴ ስላለቀሽ የሚቀየር ነገር ይኖራል ብለሽ ነው ነው ይሄ በጣም እኔ በጣም እንትን ይያልሽኝ ነው እምር በጣም ይያናደርሽኝ በቃ አታልቅሽ ነገሮች እኔ ለማስተካከል ራራው አጣሉ አንቺ ለምን እንደምታለቅሽው ዳጊ ቆይ አንተ ሰው ቆይ ናይ ዝም በል ቆይ ናይ እንዴ ያለቀሰች ይበል ነው ኦቤ አታልቅሽ ለምን እንደምታለቅሽው እንዴ በቃ አታልቅሽ እንዴ አውራንበት አይደል እንዴ አማታ አውራንበት አይደል እንዴ ኦቤ አይ ክፋሽ ናይ ምን ሆነ ነው ናይ አታልቅሽ ቆይ ናይ ምን ማለት ነው ምን አባቴ ነው ምን እሺ በእናትህ ኩቻ በእናትህ አንተ ራስህ ምን እያደረክ ነው ቆይ ለኛ እንኳን አትናገር ይሄ እንዲህ አይነት ነገር ጀምረ ፕሮሰስ ኩቻ እንደዚህ አይነት ነገር እኮ አይነገርም እንዴ ምን ሆነ ነው እኔ አሁን ነገር ሲሳካ ለምንድን ነው እንደዚህ የምትሆኑት አንተም ተገለበጥክ
አንተ አንድ አንተ ራሱ የኔና ሐሳብ መደገፍ አትችልም? ቆይ ምንድነው ችግር? ይሄኮ ነው መደገፍ ነው አይደል? የሷል በቃ ብሎ አሁን ሁላችሁ ምን ላይ እየተነሳችሁ ነው? መደገፍ አይደለም አይ ልጅ እኮ አለ ናይ ልጅ እኮ አለ ረሳ አይደል? ለሱ ብዬ እኮ ነው አይደል እንዴ ሜዶ ነገሮች ለማስተካከል አይደል እንዴ? ቆይ ለሱ ብዬ አይደል እንዴ ሁሉ ልፋቴ? እዚህ ምን አጣ? ለሷ ብዬ አይደል ይሁን ለቤተሰቤ ብዬ አይደል እንዴ? በቃ ነገሮችን ለማስተካከል ነው። እኔ ያሰብኩት እቅድ ያለ እቅድን ለማሳካት ነው። ይሄ ነገር የሁለት አመት ነው ደግሞ እሱ ጥፋት ነው አለማማከሬ ጥፋት ነው። ግን ደግሞ ብዬ ለእኛ ብዬ ነው ነገሮችን እንዲስተካከሉ ነው በሚስጥር ያስኩት። እንዴ ለክፋት እንዳደረግኩ አትቁጠሪያ። ምን ሆነሽ ነው አንቺ? ቆይ ኮትቶ መሄድ አይደለም ውብዬ፣ ለመልካም ነገር እኮ ነው አይደል እንዴ? ለስራ እኮ ነው አይደል እንዴ? ለሌላ ነገር ምን አይነት ነገር ነው? ቆይ ኩቻ፣ አንተስ ምን እየሆንክ ነው? ቆይ ናሂ፣ ቆይ ስማ፣ ልጅ ያሳዘነ እዚህ ምን አጣ? ናሂ ኩቻ፣ እኮ ከልጅ ጋር እኮ አይገናኝም። በእና ለልጅ የመሰለኝ እዚህ ነገር ውስጥ ይገባል። ለወጥ እንችላለን ናሂ፣ ተመለወጥ እንችላለን። አልሆነም፣ በቃ ይሆናል። አታልቅሽ፣ በፈጠረሽ። ኧረ አይንሽ ሊፈርጥ ነው፣ አታልቅሽ። እሱ ጉዳይ ይፈርጥ። ለምንድን ነው የምታለቅሽው? ለምንድን ነው ውዴ ክፉ ነገር እንዲፈጠር? እኔ አሁን አንቺ እያለቀሽ መንገድ ውስጥ በሰላም እሄዳለሁ? መንገዱ የተጫና ይሆናል አንቺ እያለቀሽብኝ? እንዴ እኔ ምንድን ነው ማድረግ ያለብኝ? ነገሮች ሊያልቁ ሲሉ ለምንድን ነው እንደዚህ ነገር የሚፈጠረው? አረ በፈጠረሽ ብዬ አታልቅሽ፣ በእናትሽ አታልቅሽ። ምን ማለት ነው አንተ? ቤተሰብን አስከፍተና መሄድ ፈለግ? ቤተሰብ ከፍቶብህ እንዲህ ተናዶብህ? እኮ ድጃ አይደለም እኮ በእናትህ። እኔ በእናትህ ለምንድን ነው የማትረዱኝ? ሁላችሁም አትረዱኝም። እና ወድጄ ነው ነገር እንዳለ ብትነግረኝ እኮ ቢያንስ እንኳን ተማምነው። እሺ ለእሱ ይቅርታ በቃ። ነገር ካደረግከው ነገሮች እኮ አይቀየሩም። እኔ ነገሮች አይቀየሩም። ነገር ካደረግከ በኋላ እኔ ነገርከኝ ምን እንድለውጥ ነው? እሺ ምን ማድረግ አለብኝ ውብዬ? ውብዬ ለሌላ ነገር ነው የምሄደው? እኔ ለስራ እኮ ነው የምሄደው አይደል? ለመለወጥ ነው አይደለ? ህይወታችን እንዲቀየር ነው አይደል? የሁሉ ድካሜ እና ለጨዋታ ነው እየሄድኩ ያለሁት? ለስራ እኮ ነው ያልኩት። እሰይ ብለሽ እንትን እንደማለት ፋንታ ናይ በማርያም አትጣ። እኔ ንግድ አልተጣለንም እኮ በእናትህ ተረጋጋ። በእናትህ ውብዬ በእናትሽን አታልቅሽ። በእናትህ አንተ በእናትህ ምን እያደረክ ነው? ቆይ ለምንድን ነው ቆይ እንደዚህ የምታደርገው? አንተ ለምንድን ነው እዚህ ነገር ውስጥ የገባኸው? አታልቅሽ በፈጠረሽ። ነገሮችን ማስተካከል እኮ ነው። እኔ በክፋት ነው የተነሳሁት? ቆይ እኔ እኮ ያልነገርኩሽ እኮ ብዬ ነገሩ ከተሳካ በኋላ ልንገርሽ ብዬ ነው። እና ደግሞ ፈርቼ ነው ደግሞ እንደዚህ አይነት ነገር እንዳይፈጠር። ግን እኮ እንደዚህ አይነት ነገር እንዳይፈጠር ፈርቼ እኮ ነው። ሳልወድሽ ቀርቼ ነው እንዴ? እንዴ ለምንድን ነው አንቺ በክፋ የምታዩ? ኩቻ በእናት ረፍ። አንተ ደግሞ አታልቅስ። ምን እየሆነ ነው? በእናት በእናታችሁ ረፉ። እኔ ደከመኝ ብዬ በፈጠረሽ በእናትሽ አታልቅሽ። በእናትሽ ብዬ ለምንድን ነው በክፋት የምታዩ? ቆይ ለምንድን ነው በክፋ የምታይብኝ እንዴ? ነገሮችን ለማስተካከል እኮ ነው እናት። የእኔ ፍቅር እኔስ ብዙ ነገር አልተውኩም? እኔስ አልተውኩም? በእናትህ ተው አታልቅስ ኩቻ። በእናትህ እኔ ምን አባቴ ይሄ ሁሉ ሰው አዝኖብህ ነው የምትሄደው? ይህን ተቀላ ይሄ ሁሉ ሰው አዝኖብህ ነው የምትሄደው? ምን ማድረግ እችላለሁ? እሺ ብዬሽ እናንተ ስለተከፋችሁ እኮ የሚቀየር ነገር የለም። ባይሆን እናንተ ለእኔ ጸልያችሁ መርቃችሁን ብሸኙ ነው እንጂ እያለቀሳችሁ ነው። እንዴት ነው የሚሄደው? ፍቃዳችን ካላመመችም እንደማይሆንልህ ታውቃለህ። ደግሞ እናንተ መርቃችሁ እንደመሸኘት ፋንታ አንተም ታለቅሳለህ፣ እሷም ታለቅሳለች። እኔ እሺ ምንድን ነው ማድረግ የምችለው? ስለዚህ እያዘነ ካድሜ በላይ ሆናችኋል። እኔ የሚመርቅ እኔ እንደዚህ አይነት ነገር ናይ። ቆይ ምን እየሆንክ ነው? ምን አይነት ፈተና ውስጥ ነው የገባሁት? ምንም ፈተና አይደለም። በመጀመሪያ ያጠፋሁት ጥፋት አለ፣ እንደገና ደግሞ የወሰንከው ውሳኔ አለ። እንዴ ወስኛለሁ፣ ከዚህ በኋላ የምቀይረው ነገር የለም። ያንቺ ሁኔታ እኮ ነው። በቃ ተይ፣ አታልቅሽ። በቃ ስለኔ ማልቀስ ለምን ትጨነቃለህ? በፈጣሪ ስም አታልቅሽ። ለምን ትጨነቃለህ? ስለኔ ማልቀስ ለምን ትጨነቃለህ? ያምሻል ስታለቅሽ። ይመመኝ
Thank you.